ሰላም እንደምን ቆያችሁ ውድ ቤተሰቦች። በዛሬው የ12ኛ ክፍል ባዮሎጂ ክፍለ ጊዜያችን እንግዲህ ዩኒት 4 መነጋገራችን የምንቀጥል ይሆናል ማለት ነው። በባለፈው ክፍለ ጊዜያችን እንግዲህ ያነሳናቸው ሀሳቦች አሉ። ከዛ የቀረውን ባዮኬሚካል ኦሪጂን የሚለውን በመመልከት ዛሬ እንደምንጀምር እንግዲህ ተነጋግረን ነበረ። ከዛው የምንጀምር ይሆናል ማለት ነው። The current ideas we have about how life may have evolved on Earth as a result of biochemical reactions, which sometimes also called abiogenesis, owe much to two biologists working early in the 20th century. ስለዚህ ስለ ኦሪጂን ኦፍ ላይፍ እንግዲህ ስናነሳ በጣም ሳይንቲፊክ የሆነ ኤክስፕላኔሽን ሊባል የሚችለው እስከዛሬ ድረስ ከተሰጡት ማለት ነው ተቀባይነትንም ጭምር ያገኘው ባዮኬሚካል ኦሪጂን እንደሆነ እናውቃለን። እናም ይሄ ኮንሰፕት እንግዲህ የተቀመጠልን በ20ኛው ሴንቸሪ በኖሩ ሳይንቲስቶች አማካኝነት ነው ማለት ነው። የመጀመሪያው እንግዲህ አሌክሳንደር ኦፓሪን ይባላል። ሌላኛው ደግሞ ጆን ሃልዴን ይባላል። አሌክሳንደር ኦፓሪን is a Russian biologist who first put forward his ideas in 1924. ስለዚህ አሌክሳንደር ኦፓሪን ሀሳቡን በማስቀመጥ ይቀድማል። ራሽያን ባዮሎጂስት ነው። በመቀጠል ደግሞ ጆን ሃልዴን አለ። He is an English biologist who independently put forward almost identical ideas in 1929. Before Oparin's book had been translated into English. ስለዚህ ሁለቱም ምንም እንኳን በተለያየ ወቅት ቢሰሩም ነገር ግን ሀሳባቸው ኦልሞስት ተመሳሳይ ወይም ደግሞ አይደንቲካል አይዲያ ነው ማለት ነው። እናም የኦፓሪን መጽሐፍ ያው እሱ ራሽያዊ ስለሆነ ወደ እንግሊዝኛ መተርጎም አለበት። ነገር ግን ወደ እንግሊዝኛ ከመተርጎሙ በፊት ነበረ ጆን ሃልዴን እንግሊሽ ባዮሎጂስቱ ማለት ነው የራሱን ሀሳብ ያስቀመጠው። ስለዚህ ሁለቱም ኢንዲፔንደንትሊ ተመሳሳይ የሆነ ሀሳብ ላይ እንደደረሱ ነው ማለት ነው የሚታመነው። እንግዲህ እነዚህ ሁለት ሳይንቲስቶች ምን አሉ የሚለውን በምንመለከትበት ጊዜ both believed that organic molecules could be formed from abiogenetic materials in the presence of an external energy source such as ultraviolet radiation, and that the primitive atmosphere was reducing. That means it has very low amounts of free oxygen, and it contained ammonia and water vapor among other gases. ስለዚህ እነዚህ ሁለት ሳይንቲስቶች እንግዲህ የራሳቸውን ሀሳብ ሲያስቀምጡ ምን ብለው ነበረ? they both believe that organic molecules ሊሰሩ የሚችሉት ከአባዮጄኔቲክ ማቴሪያሎች እንደሆኑ ወይም ደግሞ ከነን ሊቪንግ ማቴሪያሎች እንደሆኑ አምነው ሀሳባቸውን አስቀምጠው ነበረ፣ እምነታቸውን ማለት ነው። ከባዮጄኔቲክ ማቴሪያል ተሰራ አሉ። የተሰራው በምን አይነት ኮንዲሽን ውስጥ ነው የሚለውን በምንመለከትበት ጊዜ in the presence of external energy ይላል ማለት ነው። ኤክስተርናል ኤነርጂ ነበረ፣ እንደ አልትራቫዮሌት የመሳሰሉ ሬዲዬሽኖች አሉ ብለው አስዩም አደረጉ እንግዲህ በሰዓቱ የነበረውን ሲቹዌሽን ማለት ነው። በተጨማሪም ደግሞ ምንድነው ሴሉ በመጀመሪያ የተፈጠረበት አትሞስፌሩ ፕሪሚቲቭ አትሞስፌር ነው። ስለዚህ ብዙ ኦክሲጅን የለውም ማለት ነው። በጣም ሎው አማውንትስ ኦፍ ፍሪ ኦክሲጅን እንዳለው ነው ያስቀመጡት ሀሳብ። በተጨማሪ አሞኒያ አለ፣ ዋተር ቬፐር አለ ከሌሎቹ
ጋዞች ጋር ማለት ነው እና they both also suspected that the first life forms appeared in the warm primitive ocean and were heterotrophic. That means obtaining performed nutrients from the compounds in the existence of early earth, so rather than autotrophic, that means generating food and nutrients from sunlight or inorganic materials. ስለዚህ ሁለቱም ደግሞ ሌላኛው በሐሳባቸው ያስቀመጡት ነገር ምንድነው የመጀመሪያው ላይፍ ፎርም አፒር ያደረገው ዋርም በሆነ ፕሪሚቲቭ በሆነ ኦሽን እንደሆነ እንዲሁም ደግሞ የራሳቸው ምግብ ማዘጋጀት የሚችሉ አውቶትሮፎች ሳይሆኑ ሄትሮትሮፎች ቀድመው አፒር እንዳደረጉ ያምናሉ ማለት ነው። በተጨማሪ ደግሞ they proposed that common gases in the early earth atmosphere combine to form simple organic chemicals and this in turn combine to form more complex molecules. ስለዚህ ኮመን የሚባሉት ጋዞች በኤርሊ እርዝ ላይ የነበሩት ማለት ነው መጀመሪያ ሲምፕል ኦርጋኒክ ኬሚካሎችን ለመፍጠር ኮምባይንድ ሆኑ ከዛ በመቀጠል ደግሞ እንደገና ደግሞ ሲምፕሎቹ በአንድነት ኮምባይንድ ሆኖ ደግሞ more complex የሆኑ molecules ተፈጠሩ ማለት ነው so then the complex molecules became separated from the surrounding medium and acquired some of the characters of living organisms ስለዚህ እነዛም ደግሞ ኮምፕሌክስ ሞለኪውሎች እንደገና ከሰራውንዲንግ ሚዲየሙ ሴፓሬትድ ሆኑ ከዛ በኋላ የሊቪንግ ኦርጋኒዝም ካራክተር አኳየር አደረጉ ብለው ሐሳባቸውን አስቀምጠዋል so they became able to absorb nutrients to grow to divide to reproduce and so on ስለዚህ አሁን የጠቀስናቸው ኒውትሪየንት አብዞርብ ማድረግም ይሁን ሪፕሮዲዩስ ማድረግም እንዲሁም የመሳሰሉት ካራክተሮች እንግዲህ የሊቪንግ ኦርጋኒዝም ካራክተር እንደሆኑ እናውቃለን ስለዚህ ይህንን ካራክተር ዴቨሎፕ አደረጉ ብለው አመኑ ማለት ነው ከዛ ከነሱ በመቀጠል ደግሞ ሚለር የሚባል ሳይንቲስት ሌተር Miller had apparently approved the Oparin and Haldane model by mixing the basic elements to produce simple organic compounds. ስለዚህ ቤዚክ ኤሌመንቶችን በመጠቀም ሲምፕል ኦርጋኒክ ኮምፓውንዶችን ፕሮዲዩስ ማድረግ ችሎ ነበረ and then combining these to produce the building blocks of proteins and nucleic acids ስለዚህ እነዛን ደግሞ ፕሮዲዩስ ያደረጋቸውን ሲምፕል ኦርጋኒክ ኮምፓውንዶች ደግሞ እንዲሁ የፕሮቲን ቢልዲንግ ብሎኮችን ለመስራት እንዲሁም ኒውክሌይክ አሲድንም ለመፍጠር የሚያገለግሉትን ማለት ነው ፕሮዲዩስ ማድረግ ችሎ ነበረ ማለት ነው ሚለር የሚባለው ሳይንቲስት ሶ እንግዲህ በመቀጠል የምንመለከተው ስለ autotrophs ይሆናል ማለት ነው so autotrophs form the basis for all food chains so እንግዲህ autotrophs ስንል ምግብ የሚያዘጋጁት ናቸው ስለዚህ እነሱ እንደ ቤዝ ነው የሚወሰዱት so እነሱ ከሌሉ ሌላው ሁሉ ኤግዚስት ማድረግ ስለማይችል ማለት ነው ስለዚህ they are taken as the basis for all food chains and they are the organisms which create sugars, proteins, lipids and other materials for life. ስለዚህ እነሱ እንግዲህ የሚወሰዱት እንደ ፕሮዲዩሰር ስንወስዳቸው ቤዚክ የሆኑ ለላይፍ የሚጠቅሙ ማቴሪያሎችን ፕሮዲዩስ ያደርጋሉ እያልን ነው ማለት ነው ስለዚህ ሹገር ፕሮቲንን ሊፒድን እንዲሁም ሌሎች ማቴሪያሎችን ፕሮዲዩስ የሚያደርጉ ኦርጋኒዝሞች ናቸው so the first organisms appeared about 4 billion years ago and they were prokaryotes ስለዚህ የመጀመሪያው ኦርጋኒዝም አፒር ያደረገው ከ4 ቢሊየን ዓመታት በፊት ነው ተብሎ ይታመናል እንዲሁም ደግሞ መጀመሪያ አፒር ያደረጉት ዩካሪዮቶች ሳይሆኑ ፕሮካሪዮቶች ናቸው ማለት ነው ስለዚህ ያው ፕሮካሪዮቶች እንግዲህ ሞር
ሲምፕል የሆነ ስትራክቸር እንዳላቸው እናውቃለን ከዩካሪዮት አንፃር ስንመለከታቸው ማለት ነው። ሶ እንግዲህ ፕሮካሪዮቶች ናቸው በመጀመሪያ ኤግዚስት ያደረጉት ከ4 ቢሊዮን ዓመታት በፊት። ሶ they had no true nucleus, and it seems likely also that they had RNA rather than DNA as their genetic material. ስለዚህ በመጀመሪያ አፒር ሲያደርጉ ኒውክሊየስ አልነበራቸውም። they had no true nucleus። ያ ብቻ አይደለም ከአርኤንኤ ይልቅ እንደ ጄኔቲክ ማቴሪያል ሞር ኦፍ ከዲኤንኤ ይልቅ ሞር ኦፍ አርኤንኤ እንዳላቸው ነው የሚታመነው እና ደግሞ it was assumed that they gave rise to 3 distinct lines of evolution leading to archaebacteria. That's the first one, and the second one is eubacteria and eukaryotes. ስለዚህ ፕሮካሪዮትስ የምንላቸው ለሶስት distinct lines of evolution እንግዲህ they gave rise። ስለዚህ ሶስት distinct lines of evolution ከነሱ መተዋል ማለት ነው። so የመጀመሪያው archaebacteria ነው። so archaebacterias they are prokaryotes including thermophilic sulfobacteria, methanobacteria and halophilic bacteria። ስለዚህ archaebacterias የምንላቸው ፕሮካሪዮቶች ናቸው። ስለዚህ አሁን የጠቀስናቸውን አይነት ባክቴሪያዎች የሚይዙት ናቸው ማለት ነው። ሌላኛዎቹ ደግሞ ኢዩ ባክቴሪያ የምንላቸው ናቸው። they are also prokaryotes and they are ordinary ባክቴሪያዎችን ያጠቃልላሉ። ሲያኖ ባክቴሪያዎችን ይይዛሉ። ሶ ሲያኖ ባክቴሪያ ስንል ብሉ ግሪን ባክቴሪያ ሊሆን ይችላል which sometimes known as blue green algae። ከዛ ደግሞ እንደገና ዩካሪዮቶች ደግሞ አሉ። they eventually evolve into protoctistans, fungi, plants, animals. Nearly all are aerobic። ስለዚህ ሁሉም አerobic የሆኑት እንግዲህ የተፈጠሩት ከዩካሪዮቶች እንደሆኑ እናውቃለን። ከዩካሪዮቶች ደግሞ ቀድሞ ኤግዚስት ያደረጉት ፕሮካሪዮቶች ስለሆኑ ለዩካሪዮቶችም ዴቨሎፕመንት ደግሞ ቤዙን የሚይዙት ፕሮካሪዮቶች ናቸው ማለት ነው። So one great change that affected the evolution of early life forms was the shift from reducing atmosphere to an atmosphere containing oxygen። ስለዚህ ዩካሪዮቶች የምንላቸው እንግዲህ nearly all are aerobic ብለናል። ስለዚህ aerobic ከሆኑ ደግሞ ያለ ኦክሲጅን ኤግዚስተንስ ሊኖሩ አይችሉም። በዚህ ምክንያት እንግዲህ ቼንጅ ያስፈልጋል ማለት ነው። ስለዚህ ፕሮካሪዮቶች ወደ ዩካሪዮት ሲቀየሩ ያው ፕሪሚቲቭ አትሞስፌር ሪዲዩሲንግ አትሞስፌር ነው ብለናል። ኦክሲጂን በጣም በሎው አማውንት እንዳለ ነው የተመለከትነው። ኦልሞስት የለም እንደማለት ነው። ሶ በዚህ ሲቹዌሽን ውስጥ ደግሞ ዩካሪዮቶች ሊመጡ አይችሉም። ስለዚህ ቼንጅ ያስፈልጋል ማለት ነው በኢንቫይሮንመንቱ ላይ። ስለዚህ there was a shift from reducing atmosphere ወደ atmosphere containing oxygen shift ነበረ። ያም ደግሞ እንግዲህ ቴክ ፕሌስ ያደረገው ከ2.4 ቢሊዮን ዓመታት በፊት ነው። so it took place about 2.4 billion years ago. so በመቀጠል ደግሞ የምንመለከተው ስለ types of autotrophs ይሆናል ማለት ነው። so እንግዲህ አውቶትሮፎችን በሁለት ዋና ዋና ክላሶች ልንከፍላቸው እንችላለን። ኬሞ አውቶትሮፍስ እና ፎቶ አውቶትሮፍስ ብለን ማለት ነው። ሶ የመጀመሪያዎቹ እንግዲህ ኬሞ አውቶትሮፍስ የምንላቸው they are organisms that obtain their energy from a chemical reaction. so ከኬሚካል ሪአክሽን የራሳቸውን ኤነርጂ ኦብቴን የሚያደርጉትን ኬሞትሮፍስ ብለን ልንጠራቸው እንችላለን ወይም ደግሞ ኬሞአውቶትሮፍስ ብለን ልንጠራቸው እንችላለን። but their source of carbon is the most oxidized form of carbon, that's carbon dioxide. ስለዚህ የካርበን ሶርስ ያስፈልጋቸዋል። የካርበን ሶርሳቸው the most oxidized form of carbon ነው። ያ ማለት ካርበን ሞኖክሳይድ አይደለም ግን ካርበን ዳይኦክሳይድ ነው እንደማለት ነው። የካርበን ሶርሳቸው እሱ ነው። ነገር ግን ኢነርጂያቸውን ኦብቴን የሚያደርጉት እንግዲህ ከኬሚካል ሪአክሽን ነው ማለት ነው። so the best known chemoautotroph are
the chemolito autotrophs that use inorganic energy sources such as the ferrous iron, hydrogen sulfide, elemental sulfur or ammonia, and carbon dioxide as their carbon source. So all non-chemoautotrophs are prokaryotes. So ሁሉም ኬሞአውቶትሮፎች ፕሮካሪዮቶች ናቸው. They belong to the archaea or the bacteria domains. Then after we have the photoautotrophs. So photoautotrophs are organisms that use light energy and inorganic carbon to produce organic materials. ስለዚህ ፎቶአውቶትሮፎች የምንላቸው ደግሞ ከኬሞአውቶትሮፎች የሚለያቸው ምንድነው? እነሱ ላይት ኢነርጂ ነው የሚጠቀሙት እና ደግሞ they use inorganic carbon to produce organic materials. So eukaryotic photoautotrophs absorb energy through the chlorophyll molecules in their chloroplasts. ስለዚህ eukaryotoችን እንደ ፎቶአውቶትሮፎች ልንወስዳቸው እንችላለን። ከዛ በተጨማሪ እንግዲህ ኤነርጂን ከሳንላይት ነው አብዞርብ የሚያደርጉት በክሎሮፕላስት ውስጥ በሚገኝ ክሎሮፊል በሚባል ሞለኪውል አማካኝነት ማለት ነው። በመቀጠል እንግዲህ የምንገባው ወደ እንግዲህ theories of evolution ይሆናል ማለት ነው። ሶ በዚህ ቶፒክ ውስጥ እንግዲህ የምንመለከተው በመጀመሪያ ስለ ላማርኪዝም ይሆናል ማለት ነው። ሶ ጂን ባፕቲስቴ ዴ ላማርክ ከ1744 እስከ 1829 ዓመተ ምህረት ነው። እንግዲህ he was a great French naturalist. So Lamarck sought a naturalistic explanation for the diversity of modern organisms and the animals seen in the fossil record. He proposed the theory of inheritance of acquired characters in 1809. ስለዚህ ላማርክ እንግዲህ የሰጠው ኤክስፕላኔሽን ወይም ደግሞ በኤቮሉሽን ቲዮሪ ውስጥ ያሳደረው ተጽዕኖ ምንድነው ወይም ደግሞ የሱ ሐሳብ ምን ነበር፣ ያበረከተው አስተዋጽኦ ምንድነው የሚለውን በምንመለከትበት ጊዜ እንግዲህ አኒማሎች የተለያዩ አይነቶች ናቸው። በጣም ዳይቨርሲቲ አለ በመካከላቸውና ይሄ ከምን የተነሳ ነው የሚለው ነው እንግዲህ ኤክስፕሌን ለማድረግ የሞከረው ማለት ነው ላማርክ። ሶ እንግዲህ የራሱን ፖስቱሌቶች አስቀምጠዋል እና የመጀመሪያው ፖስቱሌቱ እንደዚህ ይላል፣ new needs ይላል። so change in environment factors like the light, temperature, medium, food, air, and etc. or migration leads to origin of new needs in living organisms. So to fulfill these new needs, living organisms have to exert special efforts like change in habitat or behavior. ስለዚህ ኒው ኒድስ በሚለው ፖስቱሌት ውስጥ ያስቀመጠው ሐሳብ ምንድነው? በኢንቫይሮንመንት ውስጥ በኢንቫይሮንመንት ፋክተሮች ውስጥ እንግዲህ ቼንጅ ይኖራል። እነዚህ ፋክተሮች ላይት ሊሆን ይችላል፣ ቴምፕሬቸር ሊሆን ይችላል፣ ሚዲየም ሊሆን ይችላል፣ ፉድ ኦር ኤር ሊሆን ይችላል። ሶ ቼንጅ ኢን ዘ ኢንቫይሮንመንት ፋክተርስ እነዚህ እንዳሉ ሆነው ወይም ደግሞ ማይግሬሽን ሊሆን ይችላል። ከአንድ አካባቢ ወደ ሌላ ቦታ አኒማሎች ተሰደው አካባቢ ሊቀይሩ ይችላሉ። ስለዚህ እንደዚህ አይነት ቼንጆች በሚኖሩበት ጊዜ የተለየ ኒድ ይመጣል ማለት ነው በአኒማሎቹ ጋር። ስለዚህ በፊት ቼንጅ ባልተደረገው ኢንቫይሮንመንት ውስጥ ኤክሰርሳይዝ የሚያደርጉትን በአሁኑም ኤክሰርሳይዝ ሊያደርጉ ይችላሉ ማለት ነው። ስለዚህ here comes the new needs። ስለዚህ አዳዲስ ፍላጎቶች ይኖሯቸዋል ማለት ነው። ሶ እነዚህ ኒዶቻቸውን ፉልፊል ለማድረግ ደግሞ ሊቪንግ ኦርጋኒዝሞች they exert special efforts like change in the habits or behaviors። ስለዚህ ቢሄቪየራቸውን ይቀይራሉ ወይም ደግሞ ሀቢታቸውን ይቀይራሉ ማለት ነው። ሶ ኒው ኒድስ ይኖራቸዋል። ሌላኛው ፖስቱሌቱ ደግሞ ምን ይላል? use and disuse of organs።
ይላል። ይሄ ሁለተኛው ፖስቱሌቱ ነው። so the new habits involve the greater use of certain organs to meet the new needs and the disuse or lesser use of a certain other organs which are of no use in the new conditions. ስለዚህ እንግዲህ በዚህ ኒው ኒድ ውስጥ በሚገቡበት ጊዜ እነዛ ኦርጋኒዝሞች እንግዲህ አዲስ ፍላጎት ነው የሚያስፈልጋቸው። ስለዚህ ይሄንን ኒው ኒድ ሚት ለማድረግ አንዱን ኦርጋናቸውን አብዝተው ይጠቀሙታል፣ አንዱን ደግሞ ምናልባትም በቀድሞ ኮንዲሽን ላይ አስፈልጓቸው ሊሆን ይችላል፣ ግን በአሁኑ ላይ ብዙም ስለማያስፈልጋቸው እሱን ደግሞ ዲስዩዝ እያደረጉ ይመጣሉ ማለት ነው። they disuse or ዩዝ የሚያደርጉት በሌሰር አማውንት ይሆናል ማለት ነው። ስለዚህ በዛ ምክንያት እንግዲህ አዲሱን ኮንዲሽን ሚት ለማድረግ ነው የዚህ ሁሉ ፐርፐዝ የዩዝ እና ዲስዩዝ ኦፍ ኦርጋንስ ፐርፐዙ ማለት ነው። ስለዚህ ይሄኛው ደግሞ ሁለተኛው ፖስቱሌቱ ነው። ወደ ሶስተኛው ፖስቱሌቱ በምናልፍበት ጊዜ inheritance of acquired characters የምንለው ነው። so he believed that the favorable acquired characters are inheritable and are transmitted to the offsprings so that these are born fit to face the changed environmental conditions and the chances of their survival are increased. ስለዚህ በሶስተኛው ፖስቱሌቱ ደግሞ ያስቀመጠውን ሐሳብ በምንመለከትበት ጊዜ inheritance of acquired characteristics በሚለው ውስጥ ማለት ነው የላማርክ ሐሳብ ምን ነበረ? እነዚህ እነሱ አኳየር ያደረጓቸው ያው to meet new needs እንግዲህ ዩዝ እና ዲስዩዝ ያደርጋሉ parts of their organs ብለናል። ስለዚህ እነሱ አኳየር ያደረጓቸው ካራክተሮች ደግሞ ወደ ልጆቻቸው ይተላለፋሉ፣ ወደ ኦፍስፕሪንጎቻቸው ማለት ነው። ከዛ በኋላ እነዚህ የሚወለዱት ኦፍስፕሪንጎች የራሳቸው እንደገና ዴቨሎፕ እያደረጉ መቸገር አይኖርባቸውም ማለት ነው። ስለዚህ አዲሱን ኢንቫይሮንመንታል ኮንዲሽን ኦር ቼንጅ ያደረገውን ኢንቫይሮንመንታል ኮንዲሽን ፌስ ለማድረግ they are born fit። ስለዚህ እነዛ ካራክተሩን ዴቨሎፕ ያደርጋሉ፣ ወደ ልጆቻቸው ያስተላልፋሉ። ልጆቻቸው ደግሞ ፊት ሆነው ለዛ ብቁ ሆነው ይገኛሉ ማለት ነው ገና ከልጅነታቸው። ስለዚህ ይሄ ደግሞ ሰርቫይቭ እንዲያደርጉ የሰርቫይቫል ቻንሳቸውን ኢንክሪዝ ያደርግላቸዋል ማለት ነው። አራተኛው ፖስቱሌቱ ደግሞ ስፔሲዬሽን የተባለው ነው። so Lamarck believed that in every generation new characters are acquired and transmitted to the next generation። ስለዚህ በእያንዳንዱ ጀነሬሽን ላይ አዲስ ካራክተር አኳየር ይደረጋል። ያ ካራክተር ደግሞ ወደ ሌላኛው ጀነሬሽን ይተላለፋል ብሎ ነው የሚያምነው ማለት ነው። እና so that new characters accumulate generation after generation, so after a number of generations a new species is formed። ስለዚህ አዳዲስ ካራክተሮች ከጀነሬሽን ወደ ጀነሬሽን እየተላለፉ ይሄዳሉ። ከዛ በኋላ ከብዙ ጀነሬሽኖች በኋላ አዲስ ብዙ ለውጥ የተካሄደበት አዲስ ስፒሲስ ይፈጠራል የሚል ሐሳብ ነው ማለት ነው ያስቀመጠው። ሶ የላማርክን ዩዝ እና ዲስዩዝ የሚለውን ሐሳብ በምናነሳበት ጊዜ in this part of his theory he suggested that when a structure or process is continually used, that structure or process will become enlarged or more developed. So conversely, any structure or process that is not used or is rarely used will become reduced in size or less developed ይሆናል ብሏል ማለት ነው። ስለዚህ ዩዝ እና ዲስዩዝ ስንል የሆነም ፓርት ኦፍ ኦርጋናቸውን አብዝተው የሚጠቀሙት ከሆነ በሳይዝ ኢንላርጅድ እየሆነ ሞር ዴቨሎፕድ እየሆነ ይሄዳል የሚለው ነው። በተቃራኒው ደግሞ የሆነም ፓርት በጣም ምንድነው ሬር በሆነ መልኩ የሚጠቀሙት ከሆነ ወይም ደግሞ ኦልሞስት የማይጠቀሙት ከሆነ በሳይዝ ሪዲዩስድ እየሆነና ሌስ ዴቨሎፕድ እየሆነ ያ ፓርት
ኦር ደግሞ ያ ኦርጋን እንደሚመጣ ነው ማለት ነው ወይም ደግሞ ያ ስትራክቸር እንደሚመጣ ነው ማለት ነው የሚናገረውና the classic example he used to explain the concept of use and disuse is the elongated neck of a giraffe. So ላማርክ ይህንን ሐሳቡን እንዲደግፍለት በመጀመሪያ ያነሳው ኤግዛምፕል ስለ ኔክ ኦፍ ጅራፍ ነበረ ማለት ነው። ስለዚህ እንግዲህ የቀጭኔ አንገቷ ረጅም እንደሆነ እናውቃለን። ስለዚህ ይሄንን እንግዲህ ከዩዝ እና ዲስዩዝ ጋር አገናኝቶ ኤክስፕላኔሽን ሰጥቶበታል ማለት ነው። So according to Lamarck, a given giraffe could over a lifetime of straining to reach high branches develop an elongated neck. However, Lamarck could not explain how this might happen. ስለዚህ እንደ ላማርክ ሐሳብ ከሆነ አንድ ቀጭኔ ሃይ ብራንችስ ወይም ደግሞ ረጃጅም ቅርንጫፎችን ደርሶ ቅጠልን ለመብላት በሚፈልግበት ጊዜ በጣም እየተንጠራራ ብዙ ጊዜ በሚጥርበት ጊዜ ከዛ ብዙ ጊዜ ከመንጠራራቱ የተነሳ ወይም ደግሞ አንገቱን ብዙ ጊዜ ከመጠቀሙ የተነሳ ኢሎንጌትድ ይሆናል የሚል ሐሳብ ነበረ ያቀረበው ማለት ነው። ስለዚህ ኢሎንጌትድ የሆነ ኔክ ዴቨሎፕ ያደርጋሉ throughout process ማለት ነው። ስለዚህ over a lifetime ነው ይሄንን እንግዲህ ዴቨሎፕ የሚያደርጉት ይሄንን ካራክተር ማለት ነው። ስለዚህ እንዲህ በሚል መልኩ ነው ሐሳቡን ያስቀመጠው። ሌላው inheritance of acquired traits የሚለውን በምንመለከትበት ጊዜ he believed that traits changed or acquired during an individual's lifetime could be passed on to its offspring. So giraffes that had acquired long necks would have offspring with long necks rather than the short necks their parents were born with. ስለዚህ የላማርክን inheritance of acquired traits explanation በምንሰጥበት ጊዜ እንግዲህ ላማርክ throughout their life ዴቨሎፕ ያደርጋሉ ያንን ረጅም ኔክ። ከዛ በኋላ ግን ወደ ልጆ የሚተላለፈው እነዛ ቀጭኔዎች ሲወለዱ የነበረው አጭሩ ኔክ ሳይሆን ረጅሙ ኔክ ነው ይላል ማለት ነው። ስለዚህ እነሱ ዴቨሎፕ ያደረጉት አኳየርድ የሆነው ትሬት ነው ከትውልድ ወደ ትውልድ የሚተላለፈው እንጂ መጀመሪያ የነሱ ወላጆች የተወለዱበት አይነት አጭሩ ኔክ አይደለም የሚል ሐሳብ ነበረ ማለት ነው ያስቀመጠው። So this type of inheritance is sometimes called Lamarckian inheritance, and it has been disproved by discoveries of genetics. However, Lamarck did believe that evolutionary change take place gradually of evolution and constantly. ስለዚህ ይሄ ሐሳቡ እንግዲህ ሙሉ በሙሉ ዲስፕሩቭ ተደርጓል። ነገር ግን ኢቮሉሽነሪ ቼንጆች throughout time ከጊዜ ወደ ጊዜ ግራጁዋሊ በጣም ቀስ እያለ የሚቀየር ነገር እንደሆነ ግን እሱም ያስቀመጠው ሐሳብ ነው ማለት ነው። ሌላው እንግዲህ የሲግኒፊካንስ ኦፍ ላማርኪዝምን በምንመለከትበት ጊዜ አራት ዋና ዋና ሲግኒፊካንሶች አሉት። የመጀመሪያው it was first comprehensive theory of the biological evolution። ስለዚህ የባዮሎጂካል ኤቮሉሽን የመጀመሪያው comprehensive theory ነው። ስለዚህ ያ አንድ ሲግኒፊካንስ ነው። ሌላኛው it nicely explains the existence of vestigial organs in animals due to their continuous disuse. So vestigial organs የምንላቸው they are organs that are part of the organism that are no longer in use. So that can be used to determine the relatedness of different species. For example, the bone structures of the front flippers of whale contain bones of limbs that exist in mammals such as cows. So ሶስተኛው ምንድነው የላማርኪዝም ሲግኒፊካንስ ማለት ነው። it explains the development of strong jaw muscles and claws in the carnivores due to their continued extra use. And the last one is it stimulated other biologists to look for the mechanism of organic mechanism. So እንግዲህ እነዚህ የላማርኪዝም ሲግኒፊካንሶች
ናቸው። በቀጣዩ ክፍለ ጊዜያችን ከዳርዊኒያን ቲዮሪ ጀምራለሁ ወይም ደግሞ ዳርዊኒዝምን በመመልከት የምንጀምር ይሆናል ማለት ነው። ለዛሬ ግን እዚህ ጋር